እና ይላል። እዚህ ጋር በተገረመኝ እንዳትስሉት ማለት ነው። እግዚአብሔር አምላክን መሳል እንዳትችል ምን ይላል እዚህ ጋር? መልክ አላየህም ይላል። መልክ ከቶ አላያችሁም። እግዚአብሔር አምላክ ለምንድን ነው መልኩን ያላሳያቸው ለእስራኤላውያን? መልክ አላሳያቸውም። ከእስራኤላውያን ጋር ይነጋገር ነበረ፣ ከሙሴ ጋር ይነጋገር ነበረ በሲና ተራራ። ለምንድን ነው መልክ ያላሳያቸው? እንዳያመልኩት፣ እየሳሉ እንዳያመልኩት፣ ሐውልት እንዳያቆሙበት፣ እሱን ትንተው ለሐውልቱ እንዳይሰግዱ። ልክ ኦርቶዶክስ ዛሬ እንደምታደርገው ማለት ነው። ኦርቶዶክስ ዛሬ ምንድን ነው እያደረገች ያለችው? እግዚአብሔርን ትታ ለሐውልት ነው እያመለከ ለሐውልት ነው እየሰገደች የምትገኘው፣ ለምስሎች ነው እየሰገደች የምትገኘው። እግዚአብሔርን ምስሉን እንጂ ራሱን አትቀበለውም። እግዚአብሔር ምስሉን ነው የምታመልከው፣ ስዕሉን ነው የምታመልከው። ሶስት ስላሴ ብሎ እንደዚህ ተስሎ ማለት ነው። እግዚአብሔር ራሱ ተስሎ፣ እግዚአብሔር ራሱ አቤት ድፍረት፣ አቤት ድፍረት፣ አቤት ድፍረት፣ አቤት እግዚአብሔርን ትስላለህ፣ እግዚአብሔርን ትስላለህ፣ ያላየኸውን ትስላለህ። እኔ በመጀመሪያ ልናገር የምፈልገው ወደ ዋና ነጥቤ ከመግባቴ በፊት ሰዓሊዎቹ፣ ቆይ ኦርቶዶክስ ጋር ያሉ ሰዓሊዎች ግርም ይሉኛል። በጣም ነው የሚገርሙኝ፣ ይገርማቸዋል፣ በጣም ይደንቁኛል። ኦርቶዶክስ ውስጥ ያሉ ሰዓሊዎች የሚገርማችሁ ከራሳቸው አፍልቀው ነው የሚስሉት። ሰው እኮ ሲስል እኮ የሆነ ነገር አይቶ ነው የሚስለው እኮ የሆነ ነገር። ለምሳሌ የአንድን ሰው ምስል ወይም ደግሞ ዛፍም ከሆነ የዛፉ ምስል ታይቶ ነው የሚሳለው። እግዚአብሔር በሉ፣ ድንግል ማርያምን በሉ፣ መላእክቶችን በሉ፣ እነዚህ አሁን እነ ተክልዬ የሚባሉ ተክልዬን ያየው ሰው አለ? ተክለ ሃይማኖት ራሱ ያየው ሰው አለ ወይ? እርግጠኛ ነኝ ተክለ ሃይማኖትን ያየ ማንም የለም። ገብረ መንፈስ ቅዱስን ያየ ሰው አለ? ገብረ መንፈስ ቅዱስ እርግጠኛ ነኝ ማንም ያየው ሰው የለም። እሺ አርሴማ አሁን ለምሳሌ እንደዚህ ኩል አድርገው እንደዚህ በቃ አጠብጥበው ምናምን ህንዳዊት አድርገው አይኗንም ቀንድበው ምናምን ልፕስቲክ አድርገው እየሳልዋት ነው። አርሴማን ያያት ሰው አለ ወይ? በትክክል ያቺ ኦሪጂናሉ አርሴማ፣ አርሴማን በትክክል ያያት ሰው አለ? ልብ በሉ፣ ልብ በሉ፣ ምነግራችሁን ነገር አስተውሉት፣ ምነግራችሁን ነገር በተለይም ኦርቶዶክሳውያን ማለት ነው አስተውሉ። ሰው እንዴት ያላየውን ይስላል? ከእግዚአብሔር ጀምሮ እስከ ፍጥረቱ ድረስ እስከ ፍጻሜው እስከ ፍጥረቱ ፍጻሜ ድረስ የሚሳሉት ስዕሎች በሙሉ የሚገርማችሁ ነገር የሚደንቃችሁ ነገር ያልታዩ ናቸው። ለምሳሌ ማርያምን ሲስሏት፣ ድንግል ማርያምን በተለያየ መልክ ይስሏታል። ኦኬ ድንግል የታዩዋት የታዩዋት፣ እውነት ድንግል ማርያም እዛው የተሳለችው ናት? እውነት ድንግል ማርያም ያቺ ሕፃን ልጅ አቅፋ ያለች ነጭ ናት? አንዴ ነጭ ያደርጓታል፣ አሁን ደግሞ ኢትዮጵያዊት እንትን አድርገው ይሄ ድሬስ የኢትዮጵያ ቀሚስ አድርገው የባህል ቀሚስ አልብሰዋት፣ ይሄ የአውደ ዓመት እናቶች የሚለብሱት ቀሚስ፣ ይሄ ጥለት የተጣለበት ቀሚስ በደንብ አልብሰዋት፣ አሁን ደግሞ በቃ ያሽኮረምሟቷል። እንደዚህ አስለብሰው አንዴ አቁመው አንዴ ደግሞ ዙፋን ላይ አስቀምጠው ማለት ነው ይስሏታል። እና ጠየም አድርገው ነው የሳሏት አሁን ደግሞ። እና ምን ማለት ጀምረዋል? ኢትዮጵያ ውስጥ የገባችው ማርያም ናት ይቺ ይሏቸዋል። ኢትዮጵያ ውስጥ የገባችው ማርያም እና ኢትዮጵያ ውስጥ ብትገባ ከለሯ ተቀይሯል እንዴ? እንዴት ነው ነገሩ ጎበዝ? ኢትዮጵያ ውስጥ ብትገባ ከለሯ ተቀይሯል እንደ ኢትዮጵያ ሆኗል እንዴ? እስስት ናት እንዴ? እሷ በሄደች እስስት ነው። ይኸው ከዛፍ ጋር ሲጠጋ እንደ ዛፉ ይሆናል እስስት። ከእንጨት ጋር ሲጠጋ እንደ እንጨቱ፣ ከውሃ ጋር ሲጠጋ እንደ ውሃው ከለር ይሆናል። እና ማርያም እሺ ኢትዮጵያ መጣች ይበሉ፣ እሺ ለስደት መጥታለች አሉ። ማያወሩት ነገር የለም። ከልጇ ጋር ልትሰደድ ኢትዮጵያ መጥታለች፣ የኢትዮጵያን ምድር ረግጣለች። ቦታው ሁሉ ይጠራሉ። አይታፈርም፣ ለውሸቱ አይታፈርም። ችግር የለም ለውሸቱ ምንም ሀፍረት የሚባል ነገር እኮ የለም። አንተ ጎበዝ፣ እኔ እኮ የሚገርመኝ ሲዋሽ እኮ ዝም ብለው የሆነ መነሻ ቢኖር እኮ ጥሩ፣ መነሻ የሌለው ውሸት ነው እኮ። እኛ እኮ በቃ በቃ ያስጠላን፣ በቃ ያስጠላን፣ በቃ የሚያቃጥለን እኮ መነሻ የሌለው ምንም መድረሻ የሌለው ውሸት እና ሰው የሆነ ነገር ይዞ እኮ የሆነ ትንሽዬ ነገር ይዞ እንዲሆነ በዚህ ወጣ በዚህ ወረደ ቢል እኮ ጥሩ ነው። ምንም መነሻ የሌለው አሁን ማርያም ኢትዮጵያ የሚባል ምድር ጨርሳ አልረገጠችም። ግን ምን አሉ? ግን ምን ብለው ጽፈዋል? በነገረ ማርያም የሚባል መጽሐፍ ላይ፣ ስንክሳር በሚባል መጽሐፍ ላይ ምን ብለው ጽፈዋል? ድንግል ማርያም በቀጥታ ኢትዮጵያ ገብታለች፣ እዚህ ቦታ ረግጣለች ተብሎ እሷ ረግጣለች የተባለችበት ቦታ ሁሉ እስከ አሁን ድረስ ይመለካል ያው ቦታ። አፈሩ ይቃማል፣ እሷ የረገጠችበት ቦታ ነው እየተባለ አፈሩ ይላሳል፣ ይላሳል ተከልሎ በሥነ ሥርዓት መሬቱ ራሱ ይመለካል። ቦታው ራሱ ነው ምላችሁ፣ የረገጠችበት ቦታ ራሱ ይመለካል ሲባል አሁን ደግሞ ቀጠለና
ምን አመጡ? በዚህ ዘመን ደግሞ እነ ዘበነ ምን አመጡ? ከዚህ በኋላ አለ ዘበነ የማርያምን ስዕል አቁሙ፣ የፈረንጇ ማርያም ስዕል መሳል አቁሙ። እኛ ምን ተስኖን ነው እንዴ? ማርያም እኮ ኢትዮጵያ መጣለች አለ። እሺ ኢትዮጵያ ብትመጣስ ሲባል ኢትዮጵያ መጣማ፣ በቃ ከለሯም ተቀይሯል፣ እንደ እስስት ከለሯም ተቀይሯል። ኢትዮጵያ ምድር ስትመጣ ጠይም ሆነች፣ አለቀ። ጠይም ሆና ቁጭ አለች። በቃ ኢትዮጵያ ምድር ስትመጣ ጠይምዬ ኢትዮጵያዊ ምን እንደምትመስል አላቅም። እንግዲህ የት አካባቢው ብሔረሰብ እንደምትመስል አላቅም፣ ግን ያው ኢትዮጵያዊ ነው የተባለችው። አማራ፣ ኦሮሞ፣ ትግራይ ምናምን፣ ጉራጌ፣ ሀዲያ ምናምን አልተባለም። ይህንን ነው ያልተናገሩት። ብቻ ምናዊትና አይሳራቸውም። አሁን ደግሞ ትንሽ ቆይተው ደግሞ አሁን የዘረኝነቱ ምንትን በቃ ይሄ መንፈስ እየተሰራጨ ስለሆነ ኢትዮጵያ ውስጥ ትንሽ ቆይተው እንዳው ምን አለበሉኝ እነዘበነ ይቺ አማራ ክልል ናት እኮ ማርያም እኮ ማለት ይጀምራሉ። ትሰማላችሁ፣ በጆሮአችሁ ትሰማላችሁ። ማርያም እኮ እዚህ ቦታ ነው እኮ የተወለደችው ብለው በቃ የሆነ መጽሐፍ ፈንቅለው ያወጣሉ። ከመሬት ተገኘ ብለው ነው የሚያወጡት። ደግሞ መሬት ውስጥ ተቆፍሮ ነው የተገኘው። በስንት ጸሎት በህልም በምናምን ማርያም አሳየች ብለው ራሷ ማርያም አሳይታ የመጽሐፍ ተቆፍሮ ነው። ራሳቸው ቀብረው ነው ራሳቸው። በእውነት እንደዛ እናደርግ ነበረ። እግዚአብሔር ይቅር ይበለን። በእውነት እዛ እያለን ታቦት ከመቅደሱ እናወጣና ዋሻ ውስጥ እንደብቀዋለን። እንደብቀውና አቡነ ተክለ ሃይማኖት እዚህ ዋሻ ውስጥ ጥለውልን ሄዱ፣ ከሰማይ መጥተው ጥለውልን ሄዱ ብለን እናወራለን ለህዝቡ። ህዝቡ መጥቶ ተንጋግቶ ያንን ታቦት በቃ ለማምለክ በቃ ማያየው ጉድ የለም። ህዝቡ ማለት ነው ማያየው ጉድ የለም። ይሄ ሁሉ ውሸት ሲደረግ እኛ እናቃለን፣ በአይናችን ስናደርገው የነበረ ነገር ነው። አሁን ግን ምነግራችሁ ነገር በጣም የሚደንቀው ነገር እዚህ መጽሐፍ ላይ እዚህ ተአምረ ማርያም ላይ ሲጀመር ከመጀመሪያው ጀምሮ ወደዚህ ከመግባቴ በፊት አንድ የሚደንቀኝ ነገር አለ። አንድ መልክዓ ስዕል የሚባል አለና እዛ ላይ ምን ብለው ደረሱ? መልክዓ ስዕል ማለት በየጠዋቱ በየማለዳው ከኪዳን በፊት ሁልጊዜ ነው የሚደርሰው ያ ጸሎት ማለት ነው። እና ምን ይላሉ እዛ ላይ? ሰላም ለስዕልኪ እንተ ሰዓላ በእዱ ይላል። ሉቃስ ጠቢብ ዘእምወንጌላውያን አሃዱ። ወደ አማርኛ ሲተረጎም ከወንጌላውያን ጥበበኛ የሆነው አንዱ ሉቃስ የማርያምን ስዕል ሳለ ብለው አረፉበት። ሉቃስ ነው እኮ የምላቸው፣ ሐዋርያው ሉቃስ የማርያምን ስዕል ቁጭ ብሎ ሳለ ይልሃል ኦርቶዶክስ። ሉቃስ ኦኬ፣ ሉቃስ ጥሩ፣ ሉቃስ የማርያምን ስዕል በደንብ አድርጎ ስሏል እያሉ ነው ጧት ጧት በጸሎታቸው። ሰላም ለስዕልኪ እንተ ሰዓላ በእዱ ሉቃስ ጠቢብ ዘእም ወንጌላውያን አሃዱ። ከወንጌላውያን አንዱ የሆነው ጥበበኛው ሉቃስ ስዕልሽን ስሏል የሚል ነው ትርጉሙ። ስዕልሽን ስሏል ሉቃስ የሐዋርያው ሉቃስ ማለት ነው፣ ወንጌላዊው ሉቃስ ማለት ነው። ወንጌሉንና የሉቃስ ወንጌልንና የሐዋርያ ስራን የጻፈ ሐዋርያው ሉቃስ ማለት ነው። ሐዋርያው ሉቃስ እውነት የማርያም ስዕል ስሎ ይሆን? እውነት ቁጭ ብሎ የማርያም ስዕል ስሏል? ከሳለ ለምንድን ነው ያልጻፉ ታዲያ? ዛ ቀንጨብ አድርጎም ቢሆን እኔ ወገኖቼ፣ እኔ የማርያምን ስዕል ስያለሁ ብሎ እዛች ጋር ለምን ጠብ አላረግም? ትንሽ የሐዋርያ ስራ መጽሐፍ ጽፏል፣ ወንጌሉ ጽፏል። ለምንድን ነው እዛ ጠብ ያላረገው? ውሸት ስለሆነ ማለት ነው። ውሸት ስለሆነ ሉቃስ ስራም አላጣም። እዚህ የማርያም ስዕል እያለ እየዘበዘበ የሚውል ሰው አይደለም። ታላቅ የሆነ የኢየሱስ ክርስቶስ ሐዋርያና ወንጌላዊ ነው። ስራ አለው። ስራ ፈት አይደለም። ሉቃስ የማርያምን ስዕል እያለ ቀይ፣ ቢጫማ፣ ይሄ አረንጓዴ ምናምን እያለ አንቺ ህንዳማ እያለ ሊፕስቲክ እያለ እዛ ጋ ቅንድብ እያለ እየተጫወተ የሚውል ስራ ፈት አይደለም ሉቃስ። ሉቃስ የወንጌል ስራ አለው። የወንጌል ስራ አለው። በቃ በየደቂቃ የሚያንገበግበው በየደቂቃው የሚሰብከው የወንጌል ያለ እረፍት የሚሰብከው የወንጌል ስራ ስላለው እዛ ጋ ስዕል ጋ ተደፍተው የሚውልበት ጊዜ የለውም። አራት ነጥብ። ስለዚህ ውሸት ነው ለማለት ነው። ውሸት ነው ለማለት ነው። እዚህ ውስጥ ያለው ጉድ ግን ላሳያችሁ። እዚህ ተአምረ ማርያም ውስጥ ያለው ጉድ ላሳያችሁ። ስለ ስዕል አቤት ስለ ስዕል የተጻፈው ነገር ባሳያችሁ፣ በማስረጃ ነው ማሳያችሁ። ስለ ስዕል እዚህ ጋር የተጻፈው ኦርቶዶክሳውያን ሂዳችሁ ታነቡታላችሁ ቤታችሁ። ስዕል በኦርቶዶክስ አምላክ